ሰምቻለሁ። ተመስገን ደሳለኝ ከአዲስ ጊዜ መጽሔት የተወሰደ በብሩክ ከበደ ተዘጋጅቷል። ይርጋለም ገብረ ክርስቶስ እንደሚከተለው አቀርበዋለሁ። ህወሓት መራሽ ኢህአዴግ ወደ ስልጣን ሲመጣ ሶሻሊስታውያንና አምባገነኑን የደርግ ስርዓት ያጋለጠ ወይም እኔ የተሻልኩ ነኝ በሚል የዓለም አቀፉን ህብረተሰብ ለማዘናጋት ከተጠቀመበት ዘዴ አንዱ በ1985 ዓ ም ያጸደቀው የግል ፕሬስ አዋጅ አንዱ ነበር። አዋጁንም ተከትሎ በርካታ የግል ህትመት ሚዲያዎች አደባባይ ላይ ሲውሉ እምብዛም ጊዜ አልፈጀባቸውም ነበር። የግሉ ፕሬስ በተለያዩ ችግሮች እየተተበተበ እስከ 1997 ዓ ም ታሪካዊ ምርጫ ድረስ ቢጓዝም ምርጫውን ተከትሎ በተነሳው የድምፅ መጭበርበርና የዜጎች ሞት፣ ስደትና ከቀኔ መፈናቀል ወደር የለሽ በመሆኑ የግሉ ፕሬስ ለህዝብና ለዓለም አቀፉ ህብረተሰብ የስርዓቱን አምባገነንነት በማጋለጥ በኩል የግሉ ሚዲያ የተጫወተው ሚና ቀላል አልነበረም። የህይወት መስዋዕትነት ሁሉ የተከፈለበት ነው። ከፍጥረቱ ጀምሮ ዲሞክራሲያዊ ሆኖ የማያውቀው የሴረኞችና በበታችነት ስሜት የሚሰቃዩ ስብስቦች ወይም ጥርቅም የሆነ ህወሓትና እንደ አሻንጉሊት ይመራ የነበረው ኢህአዴግ በፕሬሱ ላይ ሰይፋቸውን በማንሳት ለስደትና ለእስር በመዳረግ የግሉ ፕሬስ ሙሉ ለሙሉ እንዲዘጋ አድርገውታል። የዚሁ ጽሑፍ አቅራቢ በብስራተ ወንጌል ሬዲዮ ጣቢያ የስፖርት ፕሮግራም አዘጋጅ የነበረው ነፍሱን ይማረውና ወርቁ አለማየሁ ባቋቋመው ቀዳማዊ መብረቅ ጋዜጣ ጀምሮ በተለያዩ ጋዜጦችና መጽሔቶች ላይ በወቅታዊ የሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጽሑፎችን ለአንባቢ ሲያቀርብ ቆይቶ ለመጨረሻ ጊዜ ይጽፍበት የነበረው ልሳነ ህዝብ ጋዜጣና መጽሔት ከዚህ አምባገነኖች ወረራ አላመለጠም። ከ1998 ዓ ም ጀምሮ እስከ 2000 ዓ ም ድረስ ምንም አይነት የግል ህትመት ሚዲያ አደባባይ ሳይውል ቆይቶ በሂደት አንዳንድ የግል ፕሬሶች ብቅ ማለት ሲጀምሩ ፍትህ ጋዜጣ ፍትህ የሚለውን ርዕሷን በቀይ ቀለም አቅልማ እነሆ በረከት አለች። የዚህ ጽሑፍ አቅራቢም ለፍትህ ጋዜጣ መጎልበትና የግል ፕሬስ ለተጠማ ህዝብ የተለያዩ ጽሑፎችን በማቅረብ የበኩሉን ድርሻ ለተወሰነ ጊዜ ከሰጠ በኋላ ወደ ፍኖተ ነጻነት ጋዜጣ በመሄድ የግሉ ፕሬስ የበለጠ እንዲያንሰራራና እንዲሰፋ የራሱን ህሌናዊና ሀገራዊ ግዴታ ተወጥቷል። ምንም እንኳን ፍትህ ጋዜጣ የግሉን ፕሬስ ዘግይታ የተቀላቀለች ብትሆንም በዋና አዘጋጁ ቆራጥነትና ድፍረት እንዲሁም የማያቋርጥ የገዢው ፓርቲ ገበናና ምስጢር በአጭር ጊዜ በአንባቢው ዘንድ ተመራጭነትን አትርፋለች። በምትሰነዝራቸው ጠንካራ ሀገራዊ መጣጥፍና በአምደኞቿ ትጋት ዘወትር አርብ ተጠባቂ በመሆን የኮፒው ብዛት ወደ 30,000 ተመነደገ። በጊዜው በ20,000 ኮፒ የሚከተላት ፍኖተ ነጻነት ጋዜጣ ነበር። ፍትህ በየወቅቱ በምታወጣው መጣጥፍ በአንድ ዓመት ብቻ ከመቶ ጊዜ በላይ ክስ የተመሰረተባት ባለሪከርድም ለመሆን በቅታለች። የጋዜጣዋ ተፈላጊነት በተለይም ደግሞ የተመስገን መጣጥፍን ለማንበብ የሚፈልገው አንባቢ ቁጥር በመጨመሩና አደባባይ የሚለው ገበናው እጅግ ስላስደነበረው ገዢው ፓርቲ ፍትህ ጋዜጣ እንድትዘጋ በማድረጉ ጋዜጣዋ ፍክት የሚል መጽሔትና ልዕልና የሚል ጋዜጣ በመያዝ እንደገና አለሁ አለች። በዚህም ግራ የተጋባው የፋሽዝም ብሔርተኛ ቀንቃኝ የሆነው ህወሓት አዘጋጁን ካላሰረ ነፍሱ እንደማያርፍ በማወቁ ተመስገን ላይ የቆየ ክስ በማንሳት ለሶስት ዓመት ዝዋይ ወህኒ ቤት ወርውሮታል። መጋቢት 24 ቀን 2010 ዓ ም የተፈጠረውን አዲስ ካቢኔያዊና አመራራዊ ስርዓት ተከትሎም በህግ ታግዳ በህብረት ታጥራ የነበረችው ፍትህ ጋዜጣ በፍትህ መጽሔት ተለውጣ ህዝቧን እንኳን ደስ አላችሁ ስትል አደባባይ ዋለች። ለለውጡ መምጣትም የግሉ ፕሬስ የራሱ አሻራና ታሪክ እንዳለው ማንም የሚክደው አይደለም። ዛሬ የግንባር ስጋ ካልሆንን የሚሉ ፖለቲከኞች እርስ በርስ ለጥቅምና ስልጣን እያደሩ ተከታዮቻቸውን ሲበሉና ሲያስበሉ እንዳልነበሩ ሁሉ ዛሬ አደባባዩን ሞልተው ሲታዩ እነሱ ባያፍሩም ኢትዮጵያና ኢትዮጵያውያንን የሚያውቁ ቢሸማቀቁ ቢደነግጡ አይፈረድባቸውም። ተመስገን የግሉ ፕሬስ ተዘግቶ በነበረበት ወቅት የፈራ ይመለስና የመለስ አምልኮ የሚል እጅግ ድፍረት የተሞላበት ጽሑፍ የያዘ መጽሐፍ ለህዝብ በማስነበብ
በኢትዮጵያ የግል ፕሬስ ታሪክ ውስጥ አሻራቸውን ካኖሩት መሃል ግንባር ቀደም ለመሆን የቻለ ነው። ለውጡ ከመጣ በኋላም ተመስገን ለሀገሩና ለሕዝቡ ላደረገው ውለታ፣ ዜጎች በተለያየ መንገድ ላደረክልን ሁሉ እናመሰግናለን ሲሉ የተለያየ ነገር አድርገውለታል። ለውጡን ተከትሎ ፍትህ በመጽሔት መልክ ከመጣች በኋላም ስልጣን ላይ ያለውን ስርዓት በተባና በመረጃ በታጨቀው ብዕሩ ሞግቶታል። በተለይ ደግሞ የሀገር መከላከያን አስመልክቶ ያስነበበው ጽሑፍ በመከላከያ ጀነራሎችና በስርዓቱ ደጋፊዎችን ክፉኛ አስቆጥቶ ታብጠልጥሎበታል። የመከላከያው ምክትል ኢታማዦር ሹም ጀነራል ብርሃኑ ዱላ የመከላከያን ስም የሚያጎድፍና አንዳንድ መውጣት የማይገባቸው ሚስጥሮች የመረጃ ምንጮቻችን እያሉ የሚያወጡትን አንታገስም ሲሉ የሰራዊቱ ኢንዶክትሬሽን ኃላፊ ጀነራል መሐመድ ተሰማ የሰራዊቱን ስም የሚያጠለሹትን አንታገስም ሲሉ፣ እንዲሁም በመለስ ዜናዊ ትዕዛዝ ከመከላከያ የተባረሩትና በአሁኑ ጊዜ መከላከያ መልሰው የተቀላቀሉት ጀነራል አበባው ታደሰ መከላከያን ስም ማጉደፍ ተገቢ አይደለም ሲሉ በአንድ ቃለ ምልልሳቸው ከጀነራል ባጫ ደበሌ ጋር በአንድ የቴሌቪዥን ፕሮግራም ላይ ቀርበው መናገራቸው አይዘነጋም። እነዚሁ ጀነራሎች በደፈና ማውገዛቸውን ተከትሎ በጋዜጠኛ ተመስገን ላይ ችግር ይከሰት ይሆን ሲል ያልሰጋ አድናቂውና አክባሪው አልነበረም። ጋዜጠኛ ተመስገን ደሳለኝ ባሳለፍነው ረቡዕ ጥቅምት 4 ቀን 2013 ዓ.ም በቁጥጥር ስር ከመዋሉ በፊት ሰሞኑን ከጋዜጠኛው ውብሸት ታዬ ጋር አንድ ጸሐፊዎችን የሚያበረታታና የሚያከብር ተቋም ለሁሉም ጋዜጠኞች ላበረከቱት የብዕር አስተዋጽኦ በሸለማቸው ማግስት ተመስገን ወደ እስር ቤት መውሰዱ የብዕረኛውን ሁለት ስለት ያሳየ ይመስላል። የተመስገን ደሳለኝ የእስሩ ምክንያት ምንድን ነው? ተመስገን ደሳለኝ ባሳለፍነው ረቡዕ ጥቅምት 4 ቀን 2012 ዓ.ም ቢሮው ድረስ እንዲመጣ የፖሊስ ኃይሎች በዋና አዘጋጁ በኩል ጥሪ ተደርጎለት ከመጣ በኋላ በፖሊሶች ታጅቦ ወደ አዲስ አበባ ፖሊስ እንዲሄድ ያደረገው ምክንያት ምን እንደሆነ ወንድሙ ታሪኩ ደሳለኝ ፖሊስ ነገረኝ ያለውን በማህበራዊ ገጹ ላይ ምሽቱን የፕሮፋይል ወይም የመዝገብ ፋይሉን ፎቶ ጥቁር በማድረግ ቀደም ሲል ሁለት ወንድማማቾች አብረው የተነሱትን ፎቶ በማንሳት ሁኔታውን አስነብቦናል። በዚሁ ምሽትም የጀርመኑ ዶቼ ቬለና የቪኦኤ የአማርኛ አገልግሎት ተመስገን መታሰሩን በዜናቸው ላይ ገልጸዋል። ለጊዜው ከዋነኛ የመንግስት አካል ተመስገን የታሰረበት ምክንያት የተገለጸ ባይሆንም ወንድሙን ጨምሮ ሌሎችም ጥርጣሬዎች የሚገልጹት መስከረም 30 ቀን 2013 ዓ.ም ፍትህ መጽሔት በቁጥር 101 እትም በገጽ 5 በአንቀጽ 4 ላይ ባሰፈረው ጽሑፍ እንደሆነ ይገመታል። በዚሁ አንቀጽም የሚከተለው ሰፍሮ ይገኛል። በአንድ የኢዴፓ ስብሰባ ላይ ጠቅላይ አቃቢ ሕግ የነበረው ብርሃኑ ጸጋዬ በአዳነች አበቤ ባንክ አካውንት ምንጩ ያልታወቀ 40 ሚሊዮን ብር መግባቱን ጠቅሶ በማስረጃ ሲያፋጥጣት የመገፋፈጡ መንስኤ እንደተጠበቀ ገንዘቡ በግል አካውንቷ ያለሷ እውቅና መግባቱን ካመነች በኋላ ማን እንዳስገባው አላውቅም የሚል ምላሽ መስጠቷን ሰምቻለሁ። እንዲህ አይነቱን ቸር ያብዛልን። እራት የጋበዘ አመት በሚያወራበት ሀገር 40 ሚሊዮን ብር እንደ 40 ብር ማንነቱን ደብቆ የሚለግስ ጻድቃን ያኖረልን ይላል። እዚህ ላይ አንድ ነገር ማውሳት ፈለግኩ። ተመስገን ሴረኛውንና ህዳጣኑ ወይም ማናሳው የህዋት ቡድንን ስራና እንቅፋት እንዲሁም ቂም በሚገባ የሚያውቀው በመሆኑ ይህን ያህል ትልቅ ጉዳይ አንስቶ ከንቲባ የሚያህል ነገር ላይ ሀገር ከዳር እስከ ዳር የሚያነቃንቅ ጉዳይ ሲጽፍ ማስረጃ ሳይኖረው ነው ብዬ ለመቀበል ያዳግተኛል። ምክንያቱም እኛ ሀገር ሆኖ ነው እንጂ በሰለጠነው ዓለም ቢሆን ብልጽግና ፓርቲ ሀገር ከመምራት ወርዶ ሀገሪቷ በጥምር ፓርቲ ለመመራት ትገደድ የነበረበት እድል ይፈጠር ነበርና። ለዚህም በእስራኤል በናታሁ ላይና በጣሊያን ተነስቶ የነበረውን ፖለቲካዊ ቀውስ ልብ ማለት ይቻላል።